በፊታችን ባለው ነሐሴ 5 እና ነሐሴ 7 ቀን እግዚአብሔር አምላክ ኤኒ ባሪየርነስ የሚሰብርበት ልዩ ጊዜ አምስተኛው መካንነትን የመስበር ልዩ ጊዜ በተቀበሉ የእግዚአብሔር ሰዎች ቤተክርስቲያን ተዘጋጅቶላችሁ ጭንገፋ ባሪየር ማለት የምትፈልገው ነገር እንዳትሆን የሚያግድ ማለት ነው። ሰው ታስር ያለ ነገሩ አይሆንልኝም ብሎ የታሰረበትን ስራትና የሆነበትን ነገር ሲያቅ ወደ እግዚአብሔር ይጮሃል። የጮህበት ምክንያት የሚያቀው ነገር ውስጥ ስላለ ነው። የሚያቀውን ነገር የጮሆ አምላክ ሰምቶ ሲነካው አንተ የጠየቀውና እሱ የሚያረገው ነገር ይነካካሉ። ልጅ የላቸው ማሪታል ስታትሳቸው ፕሮብሌም ውስጥ ነው። አሁን የሚገርም ቢውሹ ባውንሲንግ ቦል ቀይ ልክ እንደሷ እግዚአብሔር አምላክ የልጆች የልጅ ሳይሆን የልጆች አባት አሜን። የዛሬ አመት አይ ፕሮፌሰር ልጅ ይዘሽ እዚህ ጋር ቆመሽ ስትመሰክር ያለው ያዛት ዋው ያምላክ የመንፈስ ከዚህ ሰው ልጅ ይሰጥሻል። የዛሬ አመት አሜን። ምክንያቱም ከሱ ጋር ልጅ የለም ልጅ የለንም። እግዚአብሔር አምላክ ወንድ ልጅ የዛሬ አመት እግዚአብሔር እንደሚያቃ ነገራትና ዛሬ የዛሬ አመት ወንድ ልጅ ወንድ ልጅ ምን በሽታ ጀመርክባ? ታነግዛለች አራቱን አምስቴ አጠናክፋለሁ። አራት ጊዜ ታጀነገፍክባ? ይሄን ሁሉ መስራው አንተ ደ አግብት ይወሰድ ጉደማን አግብት ይወሰድ ደማን ተጣጣለ። ይሄ ተደግሞ ማጸንሽ ተዘግቷል። ኢየሱስ ክርስቶስ ግን ቸር ስለሆነ ስለሚወድሽ ማጸንሽ ላይ ያለውን ድግም ታፈረሰ። አሜን። እግዚአብሔር አምላክ የዛሬ አመት አሜን። የዛሬ አመት አሜን። ሩሩ ከባድ የሚባ ይቆመ ማህፀንሽን የዘጋው ሲዋረቅ አየን። እኔና አንቺ ባለቤት አሜን። በሌላ አማርኛ የዛሬ አመት አሜን። የዛሬ አመት ሳት ማጸን ላይ ሳት አራት ጊዜ አጠነቀፋል። ስንት ጊዜ? አራት ጊዜ አራት ጊዜ። ለምን እንዳትል? ትዳሩ ምን አረከው? እንዳትል ዳረከው ብሉቱን ይዛ ሳላይ ባሏን ገደል ባሏን ገደል። ምን አርጋት ብለው ላሉ? ምን አርጋት አሉ? ትሰራለች። እሺ ትጥራለች። ትጥራለች። ለማሮቻ ስለዚህ አንተ ያስካል አትወድም። አንተ ትዳሯን ይዛ እኮ ማን ነው ትዳሯን ማ ትዳሯ ያስጠላል። ለመውለድ ፈልግ ነበር። ሁለቴ ሶስት ወር ሊሞላ አካባቢ ጨነገፈብኝ እና አዳር አካባቢ ነበር ወደዚህ የመጣሁት። የዛሬ አመት ወንድ ልጅ ትወልጃለች። እግዚአብሔር እንዳለ ወንድ ልጅ ሰጠኝ። ለጌታ ከፍ ያለ ልልታ ይሰጣል። ልጅን የሚሰጥ እግዚአብሔር ነው። ተነሱ ቆሙ እና ይሄ ልጅ አሁን ወንድ ነው አይደል? ወንድ ነው። ለጉባኤው ዞር አርጊ። ወንድና ሴት ያስተዋውቃል። ይሄ በእግዚአብሔር መንፈስ የመጣ ልጅ ነው። ሃሌሉያ። በዚህ ቀን መካንነት የትኛው የትዳ የህይወት ወይም ደግሞ የሥራ የትኛውም ነገር ስትሰሩ የሚመክንባል የማጸን ፍሬ የሌላችሁ መካን የሆናችሁ ሰዎች የሚያጨነግፉ የትኛውም የአጋንንት ኃይላት የሚሰበሩበት ሁላችሁንም ጋብዛለሁ። በዚህ ትመጣለህ። እግዚአብሔር አምላክ ታላቅ ነገር ያደርጋል። ጋብዛችኋለሁ። ኑ። ጌታ ድንቅና ተአምራት ያደርጋል። ሰላም ሰላም። የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በእያላችሁበት በጌታ በኢየሱስ ክርስቶስም ሰላምታዬ ይድረሳችሁ። እግዚአብሔር አምላክ ይባረክ። በአኖይንቲንግ ቲቪ ቻናል እየታየ ያለውን ትልልቅ የእግዚአብሔር እጆች እየተከታተላችሁ እንደሆነ አውቃለሁ። ምስክርነቶቻችሁን እና የተለያየ አስተያየቶቻችሁን በስልክ መስመሮቻችን፣ በኢሜሎቻችን፣ በሶሻል ሚዲያ እየነገራችሁን ነው። እግዚአብሔር የተባረከ ይሁን። አሁንም አኖይንቲንግ ቲቪ ቻናል ማየታችሁን ቀጥሉ። እግዚአብሔር አምላክ የተባረከ ይሁን። በፊታችን ባለው ነሐሴ 5 እና ነሐሴ 7 ቀን ማለትም
ናሲ 5 እሁድ ናሲ 7 ማክሰኞ ቀን አምስተኛው መካነነትን የመስበር ልዩ ጊዜ በተቀበዩ እግዚአብሔር ሰዎች ቤተክርስቲያን ተዘጋጅቶላችኋል። በዚህ ቀን መካነነት የትኛው የትዳር የህይወት ወይም ደግሞ የሥራ የትኛውም ነገር ስትሰሩ የሚመክንባችሁ የሚበላሽባችሁ ሰዎች ንግድ ብትነግዱ የሚበላሽባችሁ ማንኛውንም ነገር ስታረጉ የሚበላሽባችሁ ሰዎች እና እንዲሁም ደግሞ የማጸን ፍሬ የሌላችሁ መካን የሆናችሁ ሰዎች እግዚአብሔር ቃል ሲናገር ገላትያ ምዕራፍ 4 ቁጥር 27 ላይ አንቺ ያልወለድሽ መካን ሆይ ደስ ይበልሽ አመጣሽ የማታውቂ እልል በይ እያለ ይናገራል። የደስታና የእልልታ ጊዜ ነው። እግዚአብሔር አምላክ ኤኒ ባሪየርነስ የሚሰብርበት ልዩ ጊዜ ነው። ስለዚህ በዚህ በአራቱም አቅጣጫ በአገር ውስጥና ከአገር ውጭ ያላችሁ በዚህ ቀን ቀጠሮ አርጋችሁ ነው እግዚአብሔር አምላክ እልልታን ባፋችሁ ያስገባል። ደስታ በህይወታችሁ ይሆናል። እግዚአብሔር አምላክ የተባረከው እልልታ ባፋችሁ ደስታችሁ ባፋችሁ ይገባል። እልል ብላችሁ እግዚአብሔርን እያመሰገናችሁ ደስ እየተሰኛችሁ ከዚህ ትሄዳላችሁ። ወዲያው ቅጽበታዊ መልስ እግዚአብሔር አምላክ በህይወታችሁ ላይ ያመጣል። ስለዚህ የሚያጨነግፉ የትኛውም የአጋንንት ኃይላት የሚሰበሩበት የጨለማ ኃይላት የሚሰበሩበት ጊዜ ነው። ሁላችሁንም ጋብዛለሁ። በዚህ ቀን በተቀበዩ እግዚአብሔር ሰዎች ቤተክርስቲያን በብሾፍቱ ከተማ ሁላችሁም ትመጣላችሁ። እግዚአብሔር ታላቅ ነገር ያደርጋል። ተራው ያንቺ ነው ወንድሜ፣ ተራው ያንተ ነው። በዚህ ትመጣለህ። እግዚአብሔር አምላክ ታላቅ ነገር ያደርጋል። ጋብዛችኋለሁ። ኑ፣ ጌታ ድንቅና ተአምራት ያደርጋል። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራሞች ጋር አብራችሁን ቆዩ። እግዚአብሔር ይባርካችሁ። ቸር ሰንብቱ። ተባረኩ።